አሁን የአመቱ ምርጥ ፊልም የሚሸለምበት ወይም የሚታወቅበት ሰዓት ላይ ደርሰናል። የአመቱን ምርጥ ፊልም በማስተዋወቅ መድረኩን የሚይዝልን ሚፍታ ዘለቀ ይሆናል። ሚፍታ ዘለቀ የጉራማይሌ ስነ ጥበብ ማዕከል ኃላፊ ነው። ተርጓሚ የአዲስ አበባ ዩኒቨርሲቲ የቋንቋዎችና ስነ ጽሁፍ የእንግሊዝኛ ቋንቋ ስነ ጽሁፍ ትምህርት ክፍል መምህር ነው። እሱ እንግዲህ ይሄን መድረክ ይመራልናል ማለት ነው። አመሰግናለሁ። አመሰግናለሁ። የአመቱ ምርጥ ፊልም እንትሸልምልን ወደ መድረክ መንጋብዛት ዘርፈ ሙሉ ባለሙያ የፊልም ዳይሬክተር የመድረክ ቲያትር አዘጋጅ ተዋናይት ጸሐፊ ተውኔት በጣም እጅግ በጣም ብዙ ባለሙያ የሆነች ነው መንጋብዝላችሁ ዓለም ፀሐይ በቀለ ነው። ለአመቱ ምርጥ ፊልም የታጩትን ፊልሞች እንመለከታለን። ከዛ በመቀጠል ወደ ፕሮግራሙ ወደ ሽልማቱ ስነ ስርዓት እናልፋለን ማለት ነው። ምርጥ ፊልም ወዳታ የም ለምክራ ራሷን ያጸዳችልኝ ወደ ቆሻሻ ህይወት ስትታትም ብየማ ይመስላል። ከልቤ ጥግ በመነጨ ፍቅር ወዳታል። የራስ ጉዳይ ነው የራስ ጉዳይ። እኔ ባንቺ ጦስ እስር ቤት ተወርውሬ አንቺ ከቦይፍሬንድ ተብዬሽ ጋር መጨፈር መዝለል ነው መስዋዕትነት። በጭስ ተደብቄ እኔ ህይወት መመሰቃቀል ግን ተጠያቂ ዮሴፍ እንድትስቅኝ አልፈልግም። ጓደኛ መሆን ፈልጋለሁ። ደፍረሽ ጠይቅ። ትመጣለህ ብዬ ተጨማሪ ፋብሪካ ለማቆም ነው ፈልጓል። የኔ ማለት ለመግዛት ፈልጋችሁ እኔ ነኝ። አንተ ፍቅር አልቋል። ረቡኒ ስራ ምንድነው? ውጪ ላይ ነው። እኔ አንተ ስቴድ እኮ በጣም ነው የሚደብረኝ። እኔ ያለው ልሳም ነው ሳምሪ tell me how look yes i can chalam litshnafoch bota illat izay bir time story bijwajawu liganayochal malayitacho gibt ዘንድሮ ስማርት ስልክ እንጂ ስማርት ሰው አለ ብለሽ ባይ ዘ ወይ ጥሩ ጥሩ ታወራለህ። ምን ዋጋው? ጥሩ ጥሩ በላ ነበር አጥቶ ህይወት እና ሳቅ። ሳምራ ፕሮባብሊ ዳዝንት ሃቭ አ ኮንሰፕት ኦፍ ዋት ቢዩቲ ኢዝ ኦር ሜቢ ሺ ዳዝንት ኬር አባውት ሜካፕ ኦር ሺ ዳዝንት ኖ ሜካፕ። እግዚአብሔር ይመስገን እስካሁን አንድም ያሳፈረኝ ልጅ የለም። ለምን አውራና ነው በእውነት አይከፈል። በዘላለም ሰዓት መቃጠል ፈርተን ጥሩ ልጆች እንድንሆን ላይ መስለኝ። መሳይ ደህና ነው? ምን አገባሽ? ምንድን ነው የደበቅሽ? አባበቃ አይራ እኮ የምታገባት ልጅ ነች። ቀሚስ የለበስኩላት ረቡኒ መጀመሪያ
የጥበብ ባለቤት የሆነው እግዚአብሔር ምስጋና ይግባ። እግዚአብሔር ለሁሉም ቀን አለው። ይሄ ዋንጫ የሁላችንም ነው። እግዚአብሔር ይመስገን።